ማሜን እና ጅባለን ብለን መጣን ባላንስ ምንም ሐሳብ የለበት ሰው ማሜን ሙሽራው እንግዲህ ሱፍ ቼክ ያደረገ ነው እንዴት አምሮበታል በለው አንተ ግርማ ሞገሰ እኔ ምን ላግባ እንዴ የምር ቆንጆ ነው ሳሊ ሐሳብ ስትበት ወላሂ ያበደ ነው ከረባት ይደረግልህ እስኪ በዚሁ ከቀጠልህ ልጅ በለው ጭራሽ ከረባት በሌላ ሴት ማስደረግ ጀመረ እንዳትል ነው ከእኔና ከማሜ ሙሽራው ማን እንደሆነ ወላሂ ሱፍ ማለት ነው ዝም ብለህ ገስ ብታደርጉ የተባረከ እሺ ከረባት አልመጣም በጣም ግራ ገብቶ ከረባት ምንድን ነው ነጭ ግራ ገብቶ ታስቡ ጥቁር ከረባት ጥቁር አይሆንም ጥቁር ዝም ይላል ወላሂ እና ነጭ ላይ ምንድን ነው ነጭ ነው እኮ በርገንዲ ምናምን ያምራል በርገንዲ ጥቁር ያለ ጥቁር እኔ ላደርግ በርገንዲ በቲሸርት በሸሚዝ ተመሳሰል ጋር ይበቃል በርገንዲ አንተ ሰው የኔ እኮ ባሏን ግራ እንዲገባት እኮ ነው እኮ ተበቃ ደስ እንዳለ አርገልስ እሱ ፊልም ለመርበጣ ነው የመጣችሁ ሁላችሁም ሱፍ ለመርበጣችሁ እንት ነው የታበሰ እ ሸሚዝ አንድ ልብስ ይለ አዎ ሚዚ ሆኖ ማያክ ሰው ነው ማለት እንዳለ ማን ያምራል ከሱና ከኔ አጋር ማን ነው የሚያምረው ማን ነው የሚያምረው ማን ያምራል ራሱ ሱፉን ያሳምረው ማን ነው አውራ ዶሪ ማለት ማስ ኦኬ እኔ ሻላለሁ ያልከ ነው ማሜ ዞር ግን እኮ ማለት ኧረ በጣም ያምራል ይሄኛው ወላሂ ይሄ በጣም ነው የሚያምረው ጎመን ካለሩ የትኛውን እንልበስ አንደኛው ሚዜ ምን ትላለ ወሬ እንዳስቆማል ለአህመድ የሚሆን ሱፍ እየፈለግን ነው ዋው አንተ ለሱፍ ነው እንዴት ተፈጠርከው ሙሽራው መሰልክ ግን ባይሆን የሚያሉ ለዛ ነው እንዴ አይሆንም ይያሉ ነበር ምንድን አይገኝነትም ሱፍ ይያሉ አመድ እኮ አይ የምርገል ለከ ነው እንዴ የሚለው ራስ ከኔና ከሷ ላይ ያማረበት ማለት ነው ምረት ሷሊ ነው አመሰግናለሁ ትክክለኛ ሰው እንደነ አህመዶሎች ስራሰ ሚዜዎቹና ሙሽራዎቹ ከሰርግ በፊት እየተገባበዙ ነው ዋናው ማናጀራችን ይሄ ነው የሚዜዎች ምን ነው ይባላል ለሰርጉ ቀን አሪፍ ነው አሉ ሲጋ ይሄ ልጅ ማለት ነው እዚህ ጋር ያለው ሰውዬ ማሜ ሰርገኛ ነው ማን ነው ሙሽራ ነው ብሎ የማናቀውን ምግብ ሁሉ እያበላው ነው ለአዲስ ሙሽራ አሪፍ ነው እያለ አንዴ የሰጠውን ሁሉ አትብላ ይኸው እንዳያደግመ
ميادك ما يثار لما يرجع. أرام ميستنا يا كبار. إني أرام ميستنا. ها؟ ما له دسيرة. أنت سمعت لا لا. أنت إيه النكر يبلا هليك؟ إن بوهلا أنت لا لا. أرام لا لا. أتمشي لا تهور ميجرو. أتاكم. السلام عليكم ورحمة الله وبركاته. بيتك براج. أمك سكون. زاري وده كومبولشا ك. بالا كرما نمبر شنو كرما نمبر وي لاست كارت ارا مشراو كارتو ميزيو ميزيو اللي قبلوا ነገር የማን ይሰርክ ባሳችን ትቆማለች አዚች ጋር የሪት ፕራይቬት ጀት ነገር እዚህ በነገራችን ላይ ኢትዮጵያ ላይ ለመጀመሪያ ጊዜ በፕሌን እየተደረገ ያለ ሰርግ ነው የማሜ እዚህ ጋር ያለው ልጅ ማለት እኛ ማሜን እና ጅባለን ብለን መጣን ባላንስ ሐሳብ የሌለበት ነው مامي مشرا وردو مشرا دوايا تابزا تو دايرة ميزيو انديت نبر فلايت زورين يا ركوش بفرايفيت جيت على مونو ازيش قاعد تشينا فرايفيت جيت تشين طلال يا حمد فرايفيت جيت ميزيا ميزياغواغول ايي ميزياغواغول ميجا بيكسل مالك الكاميرا يا انتو 1 ميجا بيكسل ميزياغواغول اهو يمطال زوم ادلم ما يمطال انديش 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 سلام ميدو ها زوم اكس نو جمال محمد محمد ميزياغواغول محمد انديش زاري متمطا هلا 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 هلا